سلام يوتيوب قناة لاتشم بس سبوق جندين ناتشو بروكيم فوتة ملسوال انجريك هزاري جمرو لتكتاتاي سامن تاتو ميكوي الديسكورسن جمرالن بزيو با يوتيوب قناة لاتشم مالتنو انجري بزي يوتيوب قناة لاتشم لاي الديس يمن جمرو كورس ماستاوك اسران دي تارغن انسارالن يمنو انجري بزو اتشاچو يماستاوك اسرا مسرات ልትፈልጉ ይችላልላችሁ ወይንም የማስተዋቂያ ድርጅት ሊኖራችሁ ይችላል ነገር ግን ሰራተኞች ቀጥራችሁ ሊሆን ይችላል መታሰሩት እንዲሁም ደግሞ ማስተዋቂያ ስራ ወይንም ግራፊክስ ዲዛይን የመሳሰሉ የፎቶሾፕ ዕቃዎችን ማወቅ ፈልጋችሁ በደንብ አክሰሱን ያላገኛችሁ እንዲሁም ደግሞ ሚያስተምራችሁ ያላገኛችሁ ሰዎች ሊኖሩ ይችላልላችሁ ስለዚህ ኢን ዲቴል ማንኛውም ሰው ከዛሬ ጀምሮ ይሄንን ኮርስ ተከታትሎ በስተከክል የማስተዋቂያ ባለሙያ መሆን ይችላል ማለት ነው የዚህን ስራ የምንሰራበት ፕሮግራም አዶቤ ፎቶሾፕ ይባላል ይሄ ሶፍትዌር ይሌላችሁ እንግዲህ እንደተለመደው የቴሌግራም ግሩፓችን ላይ ብሩክ ኢንፎ ይባላል በዚሁ ቻናል ስም ነው የከፈትነው ሄዳችሁ እዛ ላይ ጆይን አርጋችሁ አዶቤ ፎቶሾፕ ስጠኑላችሁ ጽፉልን በነጻ ያለምንም ክፍያ እንሰጣችኋለን ማለት ነው ስለዚህ ከዛሬ ጀምረን የማስተዋቂያ ስራ ዲዛይን እንዴት አርገን እንደምንሰራ እናያለን ማለት ነው ክፍል 1 ዛሬ ይጀምራል ተከታተሉን እንግዲህ ማስተዋቂያ ስራ ለመስራት የምንጠቀምባቸው ብዙ አይነት ሶፍትዌሮች አሉ ከነኚህ ሁሉ ግን ትልቁና ዓለም አቀፍ የሆነው አዶቤ ፎቶሾፕ ይባላል አዶቤ ፎቶሾፕ ብዙ ሰዎች ፎቶ ኤዲት ማድረጊያ ብቻ ይመስላቸዋል ከዛ የበለጠ ግን ለማስተዋቂያ ስራ ለግራፊክስ ዲዛይን የምንጠቀምበት ፕሮግራም ነው ስለዚህ ይሄንን ፕሮግራም እንዴት አድርገን ለማስተዋቂያ ስራ እንጠቀማለን የሚለውን ከዛሬ ጀምረን ያለን እንግዲህ በመጀመሪያ ሶፍትዌሩን እንከፍታለን እኔ የምጠቀምበት ሶፍትዌር አዶቤ ፎቶሾፕ ሲሲ ወይንም አዶቤ ክሬቲቭ ክላውድ ይባላል سنكفتاو ايننن يمسلال انجري سوفتير اچن انك كفتن والا يمجمّر او ستيب انجري ماستاوك اسرا سنجمّر يمجمّر او ستيب سايز يبالال سايز مالت مندنو لمسالي عند سومتو بانر ماسترات بفلق النانتقا بانر سنت بسنت نو بلاچو نو متأيكوت صفاتو من يأكلنو قومتو من يأكلنو بلاچو نو متأيكوت استيكارم የተለያዩ ፍላየሮችን ቢዝነስ ካርዶችን ማንኛውንም አይነት ዲዛይን ሰንሰራ የመጀመሪያው ምናስገባው ነገር ሳይዝ ነው ስለዚህ ሳይዝ እንዴት አርገን ነው ምናስገባው የሚለው ነው ምናየው ሳይዝ ለማስገባት በመጀመሪያ ከላይ ፋይል መጥለዋ ላይ ክሊክ እናደርጋለን ከዛ በኋላ ኒው የሚለው ነው ምንመርጣው ኒው ኒው የሚለውን ከመረጥን በኋላ እንደምታዩት ኔም ይላል ኔም የሚለው ላይ ይሄንን ዲዛይን ኮምፒውተራችን ላይ በምን ስም ሴቭ እናርገው ነው በዚህ እዚህ ጋር በምን ሰጠው ስም ነው ሴቭ የሚያርገው ስለዚህ ዶክመንታችንን የምናስቀምጥበትን ስም እንሰጣለን ማለት ነው ለምሳሌ እኔ class 1 ብየዋለሁ ከዛ በኋላ ስም ከሰጠን በኋላ document type የሚል ያመጣላችኋል document type የሚለውን ከጎን ቀስቷን ተነኩና custom የሚለውን ነው የምትመርጡት ከታች ወርዳችሁ custom የሚለው ላይ ክሊክ ታደርጋላችሁ custom ላይ ክሊክ ካረጋችሁ በኋላ እዚህ ጋር እንደምታዩት width እና height ብሎ ያመጣላችኋል width ማለት ወደ ጎን ያለው ስፋት ሲሆን height ደግሞ ወደ ታች ቁመቱ ነው ስለዚህ ይሄንን ቁጥር ከማስገባታችን በፊት መጀመሪያ ሴንቲሜትር ላይ ማድረጋችንን ማረጋገጥ አለብን ምክንያቱም አብዛኞቹ የህትመት ማሽኖች ዲዛይን የሚቀበሉት በሴንቲሜትር ስለሆነ ለመለካትም የሚመቸው ሴንቲሜትር ስለሆነ እዚህ ጋር ሴንቲሜትር የሚለውን እንመርጣለን ሶስቱም ላይ ማለት ነው ሴንቲሜትር የሚለውን እንመርጣለን ከዛ በኋላ ዊርዝ ወይንም ስፋት የሚለው ላይ እንሰጣለን ለምሳሌ ይሄ ግለሰብ ባነር ማሰራት ፈለገ እንበልና ባነር ማሰራት የፈለገው 2 ሜትር ስፋት 1 ሜትር ቁመት ወይንም 2 ሜትር በ1 ሜትር ነው እንበል ስለዚህ ምን እናደርጋለን ዊርዝ ላይ ሄደን በሜትር ቀይረን ነው እናስገባው 1 ሜትር 100 ሴንቲሜትር ስለሆነ 2 ሜትር ሲሆን 200 ሴንቲሜትር ይሆናል ማለት ነው ስለዚህ እዚህ ጋር ማስገባት የሚቻለው በሴንቲሜትር ስለሆነ ወደ በመቶ ያባዛን ነው ቁጥሩ እናስገባው ማለት ነው ስለዚህ 1 ሜትር ሲሆን 100 ነው አሁን የታዘዝነው 2 ሜትር ስለሆነ 200 እናደርጋለን ቁመቱ ደግሞ 1 ሜትር ነው የተባልነው ስለዚህ 100 እናደርጋለን ማለት ነው ይሄንን ካስገባን በኋላ ቀጣዩ ሪዞሉሽን ነው
ሪዞሉሽን ማለት ጥራት ማለት ነው። የዲዛይኑ ጥራት ምን ያክል ይሁን ነው ሚለን ቀደም እንዳልኳችሁ እዚህ ጋር ፒክሰልስ ዊዝ ሴንቲሜትር ወደሚለው መቀየራችንን ማረጋጋት አለብን። እሱን ከቀየርን በኋላ ነው እዚህ ጋር መተን መንሰጠው ትክክለኛ ጥራት ወይንም ጥሩ የሆነ ጥራት እንዲኖረው ዲዛይናችን ከፈለግን ሪዞሉሽኑን 300 ማድረግ አለብን። 300 ላይ እናደርጋለን ማለት ነው። ከዛ በኋላ ቀጣዩ ስቴፕ color mode ሚል ያመጣልናል። ከታች color mode ላይ ሁለት ዋና ዋና ኦፕሽኖች አሉ። አንደኛው RGB ይባላል። RGB color ማለት red, green, blue ማለት ነው። ይሄኛውን የምንጠቀመው ፕሪንት ማይደረግ ዲዛይን ስንሰራ ነው። ለምሳሌ ይሄንን ዲዛይን የምንሰራው ለዩቲዩብ ላይ ለመልቀቅ ሊሆን ይችላል። ፌስቡክ ላይ፣ ቴሌግራም ላይ፣ ሶሻል ሚዲያዎች ላይ፣ ዌብሳይቶች ላይ ለመልቀቅ ከሆነና ፕሪንት አርገን ማናወጣው ከሆነ RGB ካለር ሚለውን ነው የምንመርጠው። ይሄ ዲዛይን ግን ተሰርቶ ፕሪንት የሚደረግ የሚታተም ከሆነ ቀጥታ CMYK ሚለውን እንመርጣለን። ሲያን፣ ማጃታይን፣ የሎና ብላክ ይባላል። እነኛ አራት ካለሮችን ያዙ የህትመት ማሽኖች ናቸው። ባነር፣ ስቲከር የመሳሰሉ ዲዛይኖችን የሚያትሙልን። ስለዚህ የምንሰራው ዲዛይን ፕሪንት ተደርጎ የሚወጣ ከሆነ ቀጥታ ምንድነው የምንመርጠው? CMYK ካለር የሚለውን ነው የምንመርጠው። የምንሰራው ዲዛይን ግን የማይታተም ለሶሻል ሚዲያና ለተለያዩ ዲጂታል ዲቫይሶች ምንጠቀመው ከሆነ እንደ ስልክ፣ እንደ ኮምፒውተር የመሳሰሉ ክፍሎች ላይ ብቻ የሚቀር ፕሪንት ማይደረግ ከሆነ RGB ካለር የሚለውን እንመርጣለን ማለት ነው። አሁን እኛ የምንሰራው ለህትመት ስለሆነ CMYK ሚለውን እንመርጣለን። ይሄንን ከመረጥን በኋላ ሌሎቹ ኢምፖርታንት አይደሉም፣ ቀጥታ ኦኬ ማለት እንችላለን። እንግዲህ ኦኬ ስንለው በዚህ መልኩ ሳይዙን ያስገባልናል ማለት ነው። ይሄንን ይመስላል። አሁን ያስገባነው ሳይዝ 2 ሜትር በ1 ሜትር ነው። እዚህ ወረቀት ላይ የሚሰራው ዲዛይን በሙሉ ሲታተም 2 ሜትር በ1 ሜትር ላይ ሆኖ ነው የሚወጣው ማለት ነው። ስለዚህ በዚህ መንገድ ነው ሳይዝ ምናስገባው። አንድ ጊዜ ለመድገም ስቴፑን እቺን ክሎዝ እናርጋትና መጀመሪያ ፋይል ነው መንገባው። ከዛ በኋላ ኒው የሚለውን እንመርጣለን። ሲቀጥል ኔም የሚላለ ኔም የሚለው ላይ ቀጥታ ስም እንሰጣለን። ለምሳሌ ክላስ 2 ብየዋለሁ። ከዛ በኋላ ዶክመንት ታይፕ የሚለው ላይ ልክ እንደቀደሙ ካስተም የሚለውን ነው የምንመርጠው። ከዛ ሲቀጥል ዊርዝ ሄት ሪዞሉሽን ሚላለ ከጎን ሶስቱም ላይ ሴንቲሜትር የሚለውን እንመርጣለን። ይሄንን ሳንመርጥ ቁጥሩን መጻፍ የለብንም። ከዛ በኋላ ለምሳሌ መስራት የፈለግነው ስቲከር ነው እንበልና ስቲከር በተለምዶ የሚታወቁ ሳይዞች አሉ። ለምሳሌ ባጃጅ ላይ፣ መኪና ላይ የመሳሰሉ ተሽከርካሪዎች ላይ የሚለጠፉ፣ መስታወት ላይ የሚለጠፉ ትንንሽ ስቲከሮችን መስራት ብንፈልግ የተለመዱ ሳይዞች አሉ። 10x5 የሚባል አለ፣ 20x10 የሚባል አለ። ለምሳሌ 10x5 ስቲከር መስራት ፈልግን ቀጥታ 10x5 እናደርጋለን። ሪዞሉሽን ቀደም እንዳልኳችሁ 300 ነው የምናደርገው ሁል ጊዜ። ይሄ ማይቀየር ነው፣ ጥራቱ ነው። ካለር ሞዱን ደግሞ ቀደም እንዳልኳችሁ ለህትመት ሲሆን CMYK፣ ለማይታተም ለሶሻል ሚዲያ ሲሆን ደግሞ RGB ሚለውን ነው የምንመርጠው። ከመረጥን በኋላ ኦኬ እንላለን። ቀጥታ 10x5 ዲዛይን ይሄንን ይመስላል ማለት ነው። ስለዚህ በዚህ መንገድ በቀላሉ የተለያዩ ዲዛይኖችን ከመስራታችን በፊት የምናስገባውን ሳይዝ ይሄንን ስቴፕ በመከተል ማስገባት እንችላለን። ለምሳሌ ቢዝነስ ካርድ የመሳሰሉ ትንንሽ ወረቀቶች ላይ ዲዛይን መስራት ስንፈልግ እንደዛው ፋይል እንገባለን፣ ኒው እንላለን። እዚህ ጋር ብቻ ቁጥሩን ነው የምንቀይረው። ለምሳሌ ቢዝነስ ካርድ ሲሆን የተለመደ ሳይዝ አለ፣ 5 ሴንቲሜትር በ3.5 ብለን ሪዞሉሽን 300 CMYK አድርገን ኦኬ እንለዋለን። ቀጥታ በዚህ መልኩ ያስገባልናል። ሌሎችም አይነት ሳይዞች ሲኖሩ ለምሳሌ ለበር መስታወት ሊሆን ይችላል፣ ለታፔላ ሊሆን ይችላል። ቀጥታ በሜትር ለክተን ሜትሩን ወደ ሴንቲሜትር በመቶ ያባዛን እዚህ ጋር እናስገባለን ማለት ነው። እንግዲህ በዚህ መልኩ ሳይዝ ካስገባን በኋላ ቀጣዩ ስቴፕ ምንድነው? ባክግራውንድ ይባላል። ሳይዝ በዚህ መልኩ ካስገባን በኋላ
ስቴፕ 2 ባክግራውንድ ይባላል። ባክግራውንድ ማለት ከዲዛይናችን ጀርባ ያለው ገጽታ ምን አይነት ይሁን የሚለው ነው። ባክግራውንድ ለመስራት ብዙ አይነት አማራጮች አሉ። ለምሳሌ አንድ ወጥ ከለር ልንፈልግ እንችላለን። አንዳንድ በተለይ የመንግስትና ታዋቂ የግል መስሪያ ቤቶች የራሳቸው ብራንድ ከለር ሊኖራቸው ይችላል። ለምሳሌ ቀይ መስቀልን ብንወስድ ብዙ ጊዜ ዲዛይን ሲያሰሩ ባክግራውንዱ ነጭ ጽሑፉ ቀይ ይሆናል ወይንም ባክግራውንዱ ቀይ ጽሑፉ ነጭ ይሆናል። ቀይ በነጭ የሆነ ብራንድ የሆነ ከለር አላቸው። ኢትዮ ቴሌኮምን ስንወስድ ዋይት ግሪን አይነት ከለር ይጠቀማሉ ለዲዛይናቸው። ሌሎችም ብዙ አይነት መስሪያ ቤቶች አሉ የራሳቸው ብራንድ ከለር አላቸው። ስለዚህ ብራንድ ከለር ያለው መስሪያ ቤት ሲመጣ የሱን የሚፈልገውን ከለር እናስገባለን። ነገር ግን በራሳችን ምንፈልገውን አይነት ትንንሽ ለግል ድርጅቶች ለተለያዩ መስሪያ ቤቶች ብራንድ ከለር ለሌላቸው ሲሆን ራሳችን መርጠን ነው እናስገባው። ስለዚህ ባክግራውንድ ለማስገባት ምን ምን ኦፕሽን አለ የሚለውን ነው ምናየው። የመጀመሪያው ኦፕሽን ሶሊድ ከለር ይባላል። ሶሊድ ከለር ማለት ምንድነው? አንድ ከለር ማለት ነው ባጭሩ። ባክግራውንዳችን አንድ ወጥ ፍላት የሆነ ከለር እንዲኖረው سنፈልግ የምንጠቀመው ሶሊድ ከለር ይባላል። ሶሊድ ከለር ለምሳሌ ሙሉ ለሙሉ ቀይ፣ ሙሉ ለሙሉ ሰማያዊ ወይ ቢጫ ወይ ነጭ ወይ ጥቁር አንድ ወጥ ከለር መጠቀም سنፈልግ ሶሊድ ከለር ይባላል። እንዴት ነው ሶሊድ ከለር የምንጠቀመው? በመጀመሪያ ከታች እንሄድና እዚ ሌየር ሚለው ስር ክብ ምልክት አለች አድጀስትመንት ሌየር ትባላለች። እሷ ላይ ክቧ ላይ ክሊክ እናደርጋለን። ከነኚህ ምርጫዎች ውስጥ አንደኛው ላይ እንሄድና ሶሊድ ከለር የሚለው እንመርጣለን። ሶሊድ ከለር የሚለው ላይ ክሊክ ስናደርግ በዚህ መልኩ ያመጣልናል። መጀመሪያ ከዚህ ውስጥ ነው ከለር ምን መርጠው። ለምሳሌ ማስገባት ምንፈልገው ሰማያዊ ከለር ከሆነ ሰማያዊ ላይ ክሊክ እናደርጋለን። ቢጫ ከሆነ ቢጫ ላይ፣ አረንጓዴ ከሆነ አረንጓዴ፣ ዋይት ሰማያዊ ወይንም ዋ ሰማያዊ ሲሆን እዛው፣ ፐርፕል ሲሆን ወይንም ወይን ጠጅ ሲሆን እንደዚህ እንመርጣለን። ለምሳሌ አረንጓዴ መረጥን። አረንጓዴ ከመረጥን በኋላ እዚህ ውስጥ እንደምታዩት ብዙ አይነት አረንጓዴ አለ። ፈዛዛ አለ፣ ደማቅ አለ፣ መካከለኛ አለ። እንደዚህ ክሊክ እያደረግን ምንፈልገውን አይነት አረንጓዴ እስኪመጣልን ድረስ መምረጥ እንችላለን ማለት ነው። ስለዚህ በአረንጓዴ ውስጥ እንደምታዩት ብዙ አይነት ከለር አለ። እኛ ምንፈልገው አይነት ከለር ሲመጣልን ቀጥታ ኦኬ እንለዋለን። ኦኬ ስንለው እዚህ ጋር እንደምታዩት ባክግራውንድ የሚለው አለ። ባክግራውንዱ ሳይዙ ነው መጀመሪያ ያስገባነው ሳይዝ ነው እሱ አይነካም። ከላይ ከለር ፊል 1 ብሎ ያመጣልናል። እቺ ምታት አረንጓዴ የባክግራውንድ ከለራችን ነው ማለት ነው። ስለዚህ ከዚህ በኋላ ይሄንን ከለር መቀየር ማሻሻል ብንፈልግ ቀጥታ እዚህ ጋር መተን እቺ አረንጓዴዋ ላይ ደብል ክሊክ እናደርጋለን። መልሰን መቀየር ምንችልበትን የከለር ምርጫ ያመጣልናል። ከዛ በኋላ እንቀይራለን ወደ ምንፈልገው ከለር መቀየር እንችላለን ማለት ነው። ስለዚህ በዚህ መልኩ በቀላሉ ምንፈልገውን አይነት ከለር ያስገባል። ከዛ በኋላ ኦኬ እንለዋለን። አሁንም መቀየር ከፈለግን በተመሳሳይ እዛው ከለሯ ላይ ደብል ክሊክ አድርገን ምንፈልገውን አይነት ከለር እንመርጣለን ማለት ነው። ምንፈልገው አይነት ከለር ሲመጣልን ቀጥታ ኦኬ ነው ምንለው። ቀደም እንዳልኳችሁ ከዚህ ውስጥ ከለር ከመረጥን በኋላ እዚህ ገብተን ከለር መምረጥ አለብን። ለምሳሌ ሎሚ ከለር ከመረጥን ምን አይነት ሎሚ፣ ብዙ አይነት ሎሚ አለ። ወደ ቢጫም ይጠጋል፣ ዳርክ አለ፣ ላይተን አለ፣ ብዙ አይነት ነው ያለው። ምንፈልገውን አይነት ከለር መርጠን ኦኬ እንላለን። ይሄንን ይመስላል። ስለዚህ አንድ ወጥ ከለር ማስገባት سنፈልግ የምንጠቀመው ሶሊድ ከለር ይሄንን ይመስላል ማለት ነው። መጀመሪያ ሳይዛችንን ካስገባን በኋላ ቀጥታ ክቧ ላይ እንመጣለን። አድጀስትመንት ሌየር ትባላለች። ከዛ ሶሊድ ከለር የሚለውን እንመርጣለን። ከዛ በኋላ እንደምታዩት ከለር ምርጫ ያመጣልናል። ምንፈልገውን አይነት ከለር ከመረጥን በኋላ ቀጥታ ኦኬ እንለዋለን። በዚህ መልኩ ያስገባልናል ማለት ነው። ስለዚህ ለዛሬ በአዶቤ ፎቶሾፕ ላይ የማስታወቂያ ስራ ብለን የጀመርነው ክፍል አንድ ትምህርት ይሄንን ይመስላል። ለዛሬ ያየነው እንዴት አድርገን ማስታወቂያ ስራ ስንሰራ ኒው ብለን ሳይዝ እናስገባለን። ሳይዝ ካስገባን በኋላ ደግሞ ሶሊድ ከለር ገብተን እንዴት አድርገን ባክግራውንድ ከለር እናስገባለን። አንድ ወጥ ከለር سنፈልግ
በሶሊድ ካለር እንዴት እናስገባለን የሚለውን ነበር ክፍል 2 ይከተላል ይሄን ቪዲዮ ከወደዳችሁት ኮሜንት ላይ ሐሳባችሁን ጻፉልን ቪዲዮ የተመቻችሁ ላይክ አርጉ ለሌሎች ሰዎች እንዲደርስ ሼር ብታደርጉልን ደስ ይለናል ለቻናላችን አዲስ የሆናችሁ ሰብስክራይብ በማድረግ ቤተሰቡን ስለተመለከታችሁ እናመሰግናለን ቻው